ያነሱት ጥያቄዎች አብዛኞቹ እንደግባት ምን ወስዳቸው ናቸው ለራሳችን ማለት ነው ብዙ ብዙ ጥያቄ የኛ ችግሮች ዙሪያ ያጠነጠኑ ናቸው የኛ ድክመቶች ያሳዩ ናቸው እነሱ ለኛ የሚሰጡት ነገር ይኖራል ግን በተነሱ ጥያቄዎች ላይ እንዲሁም ደግሞ መሄድ ይኖርብናል ለምን ዩኒፎርም አላሰፋችሁም ጉዞ ከጉዞአችሁ በፊት ለሁሉም ተሰፍቷል ካንድም ሁለት ተዘጋጅቷል ግን ማውቅ ያለባችሁ ቶኪዮ ላይ አሁን ሌላው በዚያ ልክ ቀርቦ ኢትዮጵያ በሁለት ሰው ቀረበች ያው ሪያሊቲው ያዝ ለሆነ ነው አትሌቶች የኢትዮጵያ አትሌቶች ሁላችሁም ታውቃላችሁ የኢትዮጵያ አትሌቶች ከ24 ጀምሮ ነው ጉዞ የጀመሩት አሰልጣኞች ውጤታችን ይወድቃል ይበላሽብናል አትሌቶችን በፍጹም አንንቀሳቀስም ወደ ዜሮ ነው የሚወርደው ውጤታችን በሚል ሁሉም ያን ሐሳብ አቀርበው ትሬንዱም ያስ ለሆነ ቀርቷል ወደኋላ ሁሉም አትሌቶች ቀርቷል የልብስ ችግር አይደለም የአልባሳት ችግር አይደለም ሁሉም አልባሳት አለ ሁሉም ተዘጋጅቷል ነበር ግን ኢትዮጵያ መሳተፍ የምትችለው በስድስት ሰዎች ብቻ ሌሎች አሜሪካ 200 300 አትሌት ነው ይዘው የመጣ አትሌት በሙሉ መግባት ይችላል ስለዚህ ከኛ ጋር የሚወዳደሩበት ምክንያት የለም በተለያየ ዲሲፕሊን ነው የሚሳተፉት የኛ ያው አትሌቲክስ ላይ ነው አብዛኛው ብዙ ሰው የነበረው እነሱ አልሄዱም የሄዱት ከሁለት ናቸው ማነው በውሃዋናና በሳይክሊንግ ነው የሳይክሊንግ ዋልጅ ከፉጂ ነው ያለችው 150 ኪሎ ሜትር ርቃ ነው ያለችው እዚህ ያለው የውሃዋና ወልጅ ብቻ ነው እና እሱ ሰለሞንም ነበረ ታቋንዶ ሰለሞን ግን አጋጣሚ ሆኖ በ24 ውድድር አለበት ያንን ሁሉ ረጅም ሰዓት ቆሞ ሄዶ መወዳደር አይችልም በዚያ ምክንያት ሰለሞን እንዲቀር ተደርጎ ሌላው ገብቷል በዚያ ላይ የኛ አመራሮችና ኦፊሻሎች እንደተባለው ቀድም 6 ካርድ ብቻ ነው ሰጠን ፓስ የተሰጠን 6 ነው የተሰጠንም ከቫውቸር ጋር ነው የታክሲ ቫውቸር ሰጥተውናል ሊሙዚን መኪና ሰጥተውናል በዚያ መጠቀም ነበረባቸው አጋጣሚ አልተጠቀሙም ሳይጠቀሙም ዘገይተው ገቡ ከመዘገየትም በላይ የነበሩትን ትንንሽ ጉዳዮች ማውራት አንፈልግም በዚያ ደረጃ አልተሳተፉም በወቅቱ አልደረሱም ቢደርሱም ስድስቱ ቢገቡም እንደሌላው ጎልተን የምንወጣበት መንገድ የለም ምክንያቱም ቁጥራችን ያው 6 ነው የሚሆነው ወይ 7 ነው የሚሆነው ምንም የምንጎላበት መንገድ የለም እና የዝግጅት ችግር ሳይሆን ኮቪዱ ሪስትሪክሽኑ ጣራ ላይ ነው ያለው ኦፊሻል መግባት አይችልም ያማ ቢሆን 30 25 ሰው እኮ በላይ ነበር እዚህ አከባቢ መግባት እንችል ነበር ሁላችንም ግን የተከለከለ ስለሆነ በዚያ ልክ ብታሰብ ጥሩ ነው ባንዲራን በተመለከተ ባንዲራን የሚይዘው አክቲቭ አትሌት ብቻ ነው ቬተራኖች እንደይዙ ብዙ ጥረት አድርገናል ኃይሌ ገብረስላሴ ብራኔ ደራርቱ ሁሉም እንደይዙ እስከ መጨረሻ ሰዓት ሞክረናል ከነሱ ጋር ነን በፍጹም የተከለከለን ያዩሲ አሁን ያወጣው የ ባንዲራ ኬረሮች ቢረሮች በዚያ ልክ ነው የተከለከሉት ኃይሌ እንዲሆን ብዙ ሞክረናል ደራርቱ እንድትሆን ብዙ ሞክረናል ብሬ እንድትሆን ብዙ ሞክረናል ግን አይቻልም አክቲቭ አትሌቶች ብቻ ናቸው የሚሳተፉት ተብሎ ተከልክሏል ይሄ ከሁለት ዓመት በፊት ባንዲራ መያዝ እንዳለባት ምንድነው ሁለት ዓመት በፊት ከ1948 ዓመተ ምህረት ጀምሮ እናጋለን ባንዲራ መያዝ እንዳለበት ይሄ የተለየ ዕውቀት የሚያስፈልገው አይደለም ከሁለት ዓመት በፊትም የተጻፈ ደብዳቤ የለም በዚያ ልክ ግን ከ1948 መሳተፍ ከጀመርንበት ከ54ቱ ጀምሮ እናቃለን ከተመሰረትንበትም ጀምሮ እናቃለን ባንዲራ መያዝ ላይ ቢግ ዲል አይደለም እንደ ወሬም የሚቀርብ ጉዳይ አይደለም ሁሉም ባንዲራ እንደሚያዝ ይታወቃል ባንዲራ የሚያዝ ጉዳይ አሁን ዞሮ ዞሮ የሚይዙት አክቲቭ አትሌቶች ናቸው የትኛውንም አትሌት ማስገደድ አይቻልም ቬተራኖች ቢሆኑ ቀድሞ እንዲሄዱ ማስገደድ ይቻል ነበረ እነኚህን ውጤት ይበላሻል አልሄድም እያለ ቀድመ ሄደ ባንዲራ ያዝ ማለት አንችልም ማንም ማለት አይችልም እስከዚህ አኳያ ድራማታይዝ ማድረግ አያስፈልግም በዚያው ልክ ብንረዳ ጥሩ ነው የሚሆነው ከዚህ ከአክሪቴሽን ጋር ተያይዞም የሚነሳ ነገር አለ ሁሉ ይሄ ምን ነው እናንተ አንዳንድ ምስክርም መሆን እኮ መቻል አለባቸው የሚሄዱ አትሌቶችን ሂልተን አይደል ደገለጽ ነው አክሬዲትድ የሆኑ አትሌቶችን ሂልተናል ሁላችሁም ባላችሁበት የተገለጸው ስለዚህ ከዚያን ጊዜ ጀምሮ እንደገና ሄደውም ሐኪሞችም ሟተኞችም ሆቴል ላይ ሄደው የሚሄዱ አትሌቶችን የምትሄዱበት ቀን ይሄ ነው እያንዳንዳችሁ በዚህ ቀን አክቲቪቲ ፕላናችሁ ይሄ ነው የኮቪድ መስጠት ያለባችሁ የ96 ሰዓቱን በዚህ ሰዓት ነው የ72 ሰዓቱን በዚህ ሰዓት ነው የምትሄዱበት ቀን ይሄ ነው ተብሎ
በጣም በረጅም ጊዜ ተነግሯቸዋል። ስለዚህ አንዱን ከሌላው ጋር አጣርዘን ባነር ጥሩ ነው። ከውሃ ጋር ስፖርት ጋር የተያዘ ቤታችሁን ፈትሹ አቶ ዳግም። ፕሊስ ደግ ፈትሹ ቤታችሁ። ለዚህ ለሚዲያ የማይመጥኑ ብዙ ነገሮች በእጃችን አሉ። ኖ ፕሮቮክ አታርጉን። ቤታችሁን ፈትሹ፣ ተነጋገሩ እዚያው። ስለዚህ ወደ ኢትዮጵያ ኦሎምፒክ አታምጡ። ድሮም ነገር ያለው አሁንም እየተናገርኩ ነው። አያስፈልገንም እኛ ትንሽ ነገር ውስጥ ገብተን ትንሽ ጉዳይ ሃንድል ማድረግ አንፈልግም። ስለዚህ ይሄን ቤታችሁን ፈትሹ፣ እዚያው ተነጋገሩ፣ እዚያው ጨርሱ። እቺ አትሌት ብቁ ናት፣ አክሬዲቴሽኗ መጥቷል። ከቶኪዮም ሄደ ቻለችው በአክሬዲቴሽን ነው፣ እንትን የለም ፓስፖርት ላይ ቪዛ አይመጣም። አክሬዲቴሽን ያለው ሰው ብቻ ነው የሚሄደው። ያንን ይዛም ነው ሄደችው ሊና። በአገርም አንደኛ ናት። እኛ ስራቸውም ውስጥ አልገባንም። የላከውን ፌዴሬሽኑ ነው። ዳግም አቶ ዳግም አንተ አልተመረጥክም። ከመመረጥህ በፊት ነው ጉዳይ የመጣው እና ልከዋል። እነሱ ሁለት አትሌቶች ይሄዱ ተብሎ መጥተዋል። በዚያን ቀንም ደግሞ ከዚያ በፊት ደብዳቤ እኩል ለሁሉም ፌዴሬሽን የጻፍን አቶ ዳግም ግባና ቼክ አድርግ። ለሁሉም ፌዴሬሽኖች እኩል ደብዳቤ ጻፍን። የእናንተ ጻፊ ግን አልክም፣ ኤፕሪል 9 ነው ቀኑ የሚያልቀው እያል ነው አልጽፍም አልክም አለ። እንግዲህ እኛ ምን እናድርግ? ካለቀ በኋላ ቀኑ ካለቀ በኋላ ኖ እቺ አትሌት ብቁ አይደለችም እነኝን ቀይሩ ብሎ የኔም ስም አብሬ መሄድ አለብኝ ብሎ ይዞ መጣ። ከቀኑ በፊት ፈልግ 30 ሰው ቢያስመዘግብ 20 ሰው ቢያስመዘግብ ይችል ነበር። እምቢ አለ ራሱ። ከዚህ በኋላ ልጅቱን ይዞ መሄድ የግድ ነው። ሄዳም ብዙ ስራ ሰርታለች። በጣም የደረሰባትንም ችግር እጅግ አምነውበት አሁን ምን እናድርግ ብለው ራሷን ይቅርታ ጠይቀዋት ነው የተፈጠረው ሁኔታ። በዚህ ሜስ ውስጥ አንግባ። በቃ እኛ ሰርቲፊኬት ሁሉ ሰጥተዋታል ለዚች ልጅ እና ያችኛዋ ልጅ የመጣችው እሷ እህታችን ናት፣ እችኛዋ እህታችን ናት። ግን ምንድን ነው ቀኑ አልቋል። ከኤፕሪል 9 በኋላ እኛ ማስገባት አንችልም። ዳዊት ከማንም በላይ ታውቃለህ። ከኤፕሪል 9 በኋላ ሎንግ ሊስቱ ያለቀው ኤፕሪል 9 ከሆነ እኛ ምን አድርገን ነው የምናስገባው ይችን አትሌት? እዚህ እኛ እዚያ ውስጥ መግባት አንችልም፣ አቅሙም የለንም። ኢቨን ኢንተርናሽናል ፌዴሬሽን ውስጥ ጠይቀን የዚያችኛዋን አትሌት ስም ይዞ እንደዚህ ጠይቀን ነው እንግዲህ እናንተ ከአይኦሲ ጋር ተነጋገሩና የተለየ ሎንግ ሊስት ዴድላይን የሚያወጣ ከሆነ ወይም የሚያራዝም ከሆነ ዊ ዶንት ሃቭ ፕሮብለም። የትኞቹ ይግቡ ሁሉን ማናቸውንም አናውቅም። ይሄኛው በአግባቡ ስለተመዘገበ ያችኛው ደግሞ ስላልተመዘገበች ነው ብለን ነው ያለፍ ነው። ስለዚህ ወደኛ ለምን ይመጣል ይሄ ጉዳይ? ከዚያ እኳ የሰውን ጥፋት ወደኛ ማዞሩም ተገቢ አይሆንም፣ ጥሩም አይደለም። ከስፖርተኞቹ ጋር ስፖርተኞችን ማነጋገር ነበረባቸው ለተባለው እኛ ስፖርተኞች እንዳነጋገርን ነው ያለ። ግን ምንድን ነው የምናነጋግራቸው አትሌቶች በፌዴሬሽን በኩል የመጡ እነ ሊና እነ ያኛው አቡበከር አብዱል መሊክ እነሱን እያገኘናቸው ነው፣ ሳፖርትም እያደረግንላቸው ነው የነበረው። በተረፈ ግን እዚያ ውስጥ የእኛ ድርሻ የለም። ለሁሉም ፌዴሬሽኖች እኩል ነው የላክነው። ፌዴሬሽን ለአትሌቲክስ፣ ውሃ ዋና፣ ለሳይክሊንግ እና ለታይኳንዶ ለሁሉም በወቅቱን የጻፍ ነው ያስተላለፍ ነው። ከኛ የተጓደለ ነገር የለም። ከኤርፖርት ደርሰው ተመለሱ የተባለው ያው እውነቱን ለመናገር ተጠርቶ አይደለም ኤርፖርት የሄዱት። ኤርፖርት የተከለከለ ቦታ አይደለም፣ ማንም ሰው መሄድ ይችላል። አክቲቪቲ ፕላኑ ላይ የሁሉም ሰው ስም አለ። አንተ በዚህ ቀን ትሄዳለህ የተባለ ሰው ነው መሄድ ያለበት። እዚያ ውስጥ የሌለ ሰው ለምን ይሄዳል? ያው ለሚዲያ እንዲያመች አንዳንድ እናንተም የዋዛ አይደላችሁም፣ ሄድና እዚያ እንዘግብ ትላላችሁ እና የሚሄዱበት መንገድ አይጠፋም። ስለዚህ ልጁ የለም፣ ስሙ የለም፣ መሄድ አልነበረበት፣ ትኬት የለው፣ ትሄዳለህ ተብሎ አልተነገረም። መቅረቱ ተነግሮታል። ምክንያቱም ለሜቻ እንዲመዘገብ የፌዴሬሽኑ ማነው የአሰልጣኝ ተሾመ፣ የእኔ ቡድን ባዶ ነው የኔ ቡድን ባዶ ነው። ይሄ ጉዳይ በምንም አይነት መልኩ ኢትዮጵያ ሜዳሊያ አታመጣም ለሜቻ ካልገባ ብሎ በተለየ ሁኔታ። ለምሳሌ ሌሎች ዲሲፕሊን ላይ ያሉት የኛ ሁሉም ባለ ወርቅ ናቸው። ሁሉ አንዳንዱማ ከፓሪስ ሁሉ ተበድሮ ወርቅ ለመስጠት የሚሄድ አይነት ነው የሚመስለው። ሁሉም ሶስቱም ለወርቅ ነው የሚሄዱት ይላሉ። ቢኖር እንደ አንድ ወርቅ ነው የሚኖረው፣ ግን ሶስቱም ለወርቅ ነው የሚሄዱት ነው የሚባለው። እና እሱ ግን በተለየ ሁኔታ ኖ ኦፕን ነው ይሄ ባንዲራ ዝቅ ያደርጋል፣ እንሸነፋለን፣ የግድ መግባት አለበት ብሎ
ያንን ለሜቻን አስገቡ ብሎ ለኛም የቤት ስራ ሰጥቶን እኛ እዚያ ጋር እየተነጋገርን ከአለም አቀፉም ጋር ተነጋግረን ሾርት ሊስቱም ተላልፎ ስላላለቀ ቀኑም ስለነበረን ከጁላይ 5 በፊት ስለነበረ እሱ ማስተካከል ቻልን የለሜቻን እና በሱ ቦታ የተቀነሰው ልጅ ነው እንግዲህ ይሄ ተሾመ ነግሮታል አሰልጣኝ ተሾመ ነግሮታል አትሄድ አንተ ቀርታል ተብሎት ግን የግድ ፓብሊክ ማድረክ ስላለበትና ዲፋሜሽን መሰራት ስላለበት ነው ያስራ የተሰራው እንጂ ተገቢ በሆነ መንገድ አይደለም መወቀስ ባልደብን ልንወቀስ ይገባል ግን ባላጠፈነውም ደግሞ መውቀሱ ተገቢ አይደለም ኤርፖርት ደርሰው ተመለሱ አንዱ አቶ ዶክተር አያለው ይመስልኛል ዶክተር አያለው እኔ እንደውም ከኢትዮጵያ ስፖርት ወንጀለኝነት ገና ይጠየቃሉ ለምንድን ነው ከዘጠኝ ሰዎች ከዘጠኝ ሐኪሞች ብቻቸውን ተሰውረው ነው ያን ሁሉ ወንጀል የሰሩት ታቃላችሁ ስሜኒያን ሳውዝ አፍሪካ ያለችው ልጅ 12 አመት ሙሉ የሀገሪቱ መንግስት 100 ሚሊዮን ዶላር መድቦ ተከራክሮ ነው ስትሮጥ የነበረችው እዚህ ጋር ምንም ባልተጨበጠ ሁኔታ በሙያቸው ደረጃ ባልሆነ ጉዳይ ልጅቱ በሄንግሮ ላይ ባሳየችው በቃ በአለም ላይ ቶፕ ካሉ ሰዎች አንዷ ናት ቀዳሚ ናት ለወርቅ የምትርሰው ናት እቺ ልጅ ለማስቀረስ ነው ሳቸው የሰሩት ምንም በማይመለከታቸው ጉዳይ ነው ገብተው ወይ ለሐኪሞች ቦርድ ቀርቦ ሐኪሞች አልወሰኑ እሳቸው በግላቸው ይሄም ቀድም ከግሎባል ማርኬቲንግ ጋር የተያዘን የምንለው ለዚህ ነው እዚህ ጋር ገንዘብ ነው እየተጫወተ ያለው ቀልድ አይደለም ጨዋታ አይደለም ከዘጠኝ ሐኪም መደበቅ በራሱ ምክንያት አለ ሁለተኛ ደግሞ ከማንዴቲ ውጭ በሆነ መንገድ ሄደ ያንን ቶፕ የሚባል ሀገሪቱ ለሚጠበቀው አትሌት ለይተ ታርጌት አድርገ ደብዳቤ መጻፍ ለዓለም አቀፉ ዓለም አቀፉን ሄደን አነጋገርን ምን ያረጋችሁ ነው ዶክተር ስቲፈን ይባላል ሙያተኛው ከሱ ጋር ነው ቁጭ ብለን የምንተነጋገር ምንድነው አንተ መሄድ የምትገባ እስኪ እንደ ሙያተኛ እንነጋገር መሄድ የምትገባኝ ደረጃ ይታል ወይ ምን እየተደረገ ነው ያለው የእናንተ ፌዴሬሽን ነው ጻፈው እኛ እዚያ ገብተን አይደለም የእናንተ ፌዴሬሽን ነው የጻፈውና አሁን ወደ ሚዲያም ከሄደ ዳሜጅ ነው የሚያስከትለው ጥሩም አይደለም በዚያ መሃል ግን እንትኑ የወርቁሃ የመጀመሪያው ሄት ላይ ነው የነበረችው አልፏታል ወርቁሃ ደግሞ ጎበዝ ናት ፍሉዌንት ናት ላንጉጅም የተማረች ልጅ ናት በጣም ወጥራ ያዘቻቸው ካሳቀረበች ጉዳዩን ዓለም አቀፍ አርቢትሬሽኑ ጋር አቀረበች ዳኛ ተሰየመ ከዚያ መነጋገር ጀመርን ከዓለም አቀፉም ከሌሎችም ጋር መነጋገር ጀመርን አሁን ኢትዮጵያ እንግዲህ በዚህ ባለችበት ሁኔታ ደግሞ እንደዚህ ዓለም አቀፍ ጭቅጭቅ ክራይሲስ ምንድነው የሚያስፈልገን እቺስ አትሌት ፊውቸሯ ምንድነው የሚሆነው ስለዚህ ወርቁሃን ኦልሞስት እግሯ ላይ ወድቀን ነው ተይ ክሱን እናቁም እነሱም ወደፊት ያግዙሽ በዚህ መስመር አንቺ በለለብሽ ችግር ነው የተወቀስሽው ተጠየቅሽው ይሄንን ሀገርሽ ላይ ሄደሽ ያንን ሜስ የሰራብሽን ሰው ክሰሽ በሚል እሷን ለምንን ዊዝድሮ እንድታረግ አርገናል ክሱን ይሄንን የሰራው ዶክተር አያለው ነው እስኪ ይጠየቁ እነኛ ሐኪሞች የሚመለከታቸው ሐኪሞች መወሰን ያለባቸው ሰዎች ማናቸው መወሰኑ ይሄ የግል ጉዳይ ነው 93 ወር ሙሉ ያወቁ ብቻቸውን ሰውረው ይዘዋል አትሌቶችን ማንንም ሐኪም እንዳይደርስ አርገው ከለለው ይዘዋል ከያዙ በኋላ 3 ወር ሙሉ ደብቀው እንጆርድ የሆነች አትሌት ነው ያስገቡት ለተሰንበት ልትደገፍ አልቻለችም ለተሰንበት እንድታልፍ አልተሰራም ሊያግዛት የምችል ሰው እንድገባ አልተደረገም ይሄም ማን ቢያሸንፍ ጥቅም እናገኛለን የሚል የግሎባል ማርኬቱ ደጋግመን እናነሳው ለዚህ ነው አስዳግም ቀደም ግሎባል የምትለው ያልከው እና ከዚህ አኳያ ብዙ ችግሮች ነበሩ ዶክተር አያለው ያለ መሄዱ ችግር ነው ወደ ህግም እንወስደዋለን ብለና አቅሙ ቢኖረን ማንዴቱ ቢኖረን ቢሄድ ደስ ይለናል እና ኤርፖርት ደርሰው ከተመለሱት አንዱ እሱ ነው ከኢትዮጵያ ኦሎምፒክ ኮሚቴ ብዙ ክሶች አሉበት የቀድሞ ሰውዬም ከሰዋል የሚል ነገር አው ከሰዋል ከሰው ግን ተሸንፈዋል ከሰው ተሸንፈዋል የሄዱበት ከስራ ዋና ጻፊ ነበሩ በህጉ መሰረት ምክትል እንዲሆኑ ተሰጣቸው እንቢያሉ ክስ አቀረቡ ክሱንም ተሸነፉ እንግዲህ ክስ አይኖር ማለት አይደል ሀገሪቱ ላይ ዓለም ላይ ህግ እንዲኖር የሚደረገው ማንንም እንዲዳኝ ነው በህጉ ነውና ለምን ክስ ኖረ ብዙ ችግር አለ ኤርፖርት ተቃውሞ ነበር የተባለው እሱ ድራማ ነው 100 ሺህ ብር ተከፍሏቸው ተጨባጭ ማስረጃ አለ የተከፈላቸው ሰዎች አንዱ ማስተባባሪ ኤቢሲ ሰራተኛ
ከሌላው ግለሰብ በሙሉ ማስረጃ ይዘናል። በደም 100ሺህ እዚህ ውስጥ አንዳንዶቻችሁም አላችሁበት። በዚያ ይሄን ወስዳችሁ ከነማን እንዳገናኛችሁ ምን እንዳደረጋችሁ ምን ድራማ እንደተሰራ 100ሺህ ብር ከየት ወጥቶ እንደተከፈለ ሁሉ ማስረጃ ይዘናል። ይሄ ነው እንግዲህ የኢትዮጵያ ተቃውሞ። ይሄ አሳፍርም። እኛ በሰራ ነው ጥፋት እንወቀስ ይገባል። ግን ከየመንደር ገንዘብ ተከፍሎ ሰው መጥቶ እገሌን ተቃውሞ ተብሎ አይከድም። አሁን እኛ በዚህ ጉዳይ ላይ የኢትዮጵያ ኦሎምፒክ ኮሚቴ ድርሻ በችግሩ ላይ ኖረው ይችላል። ግን አብዛኛው መውሰድ ያለበት አካል አለ። ስለዚህ ይሄንን ችግር በሰው ላይ ለመጣል ምከደው መንገድ ጥሩ አይደለም፣ ተገቢም አይደለም። ህዝብ ግንኙነት ለምን አይኖራችሁም ለተባለው ተከረኛ ወቀሳ ነው። እንቀበላለን፣ ሊኖረን ይገባል፣ አስፈላጊም ስለሆነ ማለት ነው። ከኢቢሲ የጋራ መግለጫ የተሻለ ዝግጅት እንደነበራችሁ የተሻለ ዝግጅት ስለመኖሩ እርሱ አይመሰክሩም እንዴ? 8 ወር ማዘጋጀት ማለት በኢትዮጵያ ታሪክ አይታወቅም። ትልቅም ዝግጅት ነው። እና ከአትሌቲክስ ፌዴሬሽን ጋር ተፈጠረ ለሚባለው ችግር እንደ ፋንዳመንታል የዚህ የስፖርቱ የውጤቱ መጥፊያ ምክንያት ነው ብለን አንወስድም። ለምንድን ማንወስደው? ጭቅጭቆች በየጊዜው ነበሩ። ከዳጉ የዓለም ሻምፒዮን ውድድር ነበረ፣ አስታውሳላችሁ። አንድ ወርቅ ብቻ ተገኘ። አንድ ወርቅ ሲገኝ እኔ ያኔ ምክር ቤት አባልነኝ። እኔና የተከበሩ ወይዘሮ አበባ አሁን የፌዴሬሽኑ ምክትል ፕሬዚደንት የሆኑት ፓናል አዘጋጃችሁ ሄድንና ጠፍጥፈን ወጣን። የአመራሩ ችግር ነው የነ ወይዘሮ ብስራት ችግር ነው ብለን ጠፍጥፈን ወጣን። ከወጣን በኋላ መፍትሄ ግን አልሆነም። ሪዮ ላይ የመጣ ለውጥ የለም። ችግሩ ስናየው ይሄ ውጤት እየጠፋ ያለው እውነት በግለሰቦች ጭቅጭቅ ነው ወይ? የግለሰቦች ጭቅጭቅ ሊኖር ይችላል፣ ወደፊትም ይቀጥላል። ሰዎች ቢቀያየሩም እዚህ ያለው ቦርድ ቢሄድም ሌላው አዲስ መጣም ይኖራል። ኢትስ ኖርማል ኔቹራል ነው። ግን ይሄ ችግር እውነተኛው ችግር የቱ ነው ብለን ስናይ ዋናው ቅድም ያስቀመጥናቸው 3 ጉዳዮች ላይ ያጠነጥናል። ከፖለቲካሉ ጋር የተያዘው ፍጹም ነውረኛ የሆነ ወንጀል የሆነ ስራ ነው የተሰራው። ለምን እኛ ዳግም አንተ እንዳልኩ አይደለም፣ እኛ ወደ ፖለቲካውን ወደ ስፖርቱ አታምጡ ነው ያልነው። ፖለቲካውን ወደ ስፖርቱ አታምጡ፣ ይሄ የምትናገሩት ነገር ልጆቹን አይመጥንም፣ ሀገሪቱንም አይመጥንም። እንደውም እናንተ ሆን ብላችሁ ፕሮቮክ አድርጋችሁ ልጆቹን ወደ አላስፈለገ ነገር ለመክተት ነው የምትሄዱት፣ ወይም አኩርፈው ውጤት እንዲጠፋ ነው እየሰራችሁ ያላችሁት ብለን ተቃውመን ኖ ብለን ልጆቹ ምንም ለዚያ የተዘጋጁም አይደለም፣ የዚያ አይምሮም ያላችሁ አይደሉም። ከዚህ አኳያ የልጆቹን ጉዳይ ማለትም ከነ ለተሰንበት ጋር የተያዘው የፖለቲካው ጉዳይ ፖለቲካል ሳይሆን እንዳይሆን ነው ያደረግነው እንጂ በዚያ ልክ አይደለም የሆነው። ስለዚህ እነኚህ ምክንያቶች 3ቱ ምክንያቶች ከማርኬቲንጉም ጋር የተያዘው የዝግጅት ቦታም ጋር የተያዘው ሁሉም ትልቅ ጉዳዮች ስለሆኑ ነው ወደዚያ ማጠንጠን አለብን ብለን የወሰድነው። ምክንያቱም የችግሩ ጉዳይ ቢሆን ኑሮ አሁን ቅድም እዚህ ጋር አንድ ወንድሜ ሲጠይቅ ቶኪዮ ከሄድን በኋላ በአትሌቲክስ ፌዴሬሽን እና በኢትዮጵያ ኦሎምፒክ ኮሚቴ ምን ነበረ፣ ምንድን ነው ያየኸው ብለን የምንጠይቅ ነበር። ያለ ምክንያት አይደለም። አንድም ጭቅጭቅ ቪሌጅ ውስጥ አልነበረም፣ ምንም ነገር አልነበረም። በጣም በነፃነት ማሴቶች የነበሩት ሙሉ ሕክምና ተሟልቶላቸው፣ ምግብ ተሟልቶላቸው፣ መኝታ ተሟልቶላቸው፣ ሁሉ ነገር ትሬኒንግ ሰዓት ተስተካክሎላቸው እዚያ ጋር ነው የነበሩት። ይሄ ውጭ አመራሩ ውጭ ሆኖ ምን ሊያመጣ ይችላል? አመራሩም የተነጋገረው እንትን ያለው ጉዳይ የለም። ስለዚህ ይሄ እዚህ ጋር የነበረው የግለሰቦች ያለ መግባባት ወይ ተቋማት ያለ መግባባት ምንም ቪሌጁ ላይ ምንም ግንኙነት የለው በፍጹም። እኛ ሁላችንም ውጭ ነው የነበርነው። አትሌቶቹ በጣም ከሟተኞቻቸው ጋር ከአሰልጣኞቻቸው ጋር ከሐኪሞቻቸው ጋር በነፃነት ነው የነበሩት። ምን አገናኘው? መስራት ያለበትን መስራት ስለ ያላዘጋጀነው አትሌት የት ሊደርስ ይችላል? እንግዲህ ቅድም እንደተባለው ለችግሮቻችን ምንድን ነው ምክንያቱ ስንል እነኚህ ትንንሽ የሆኑ አንዳንዱ ሜልት አድርጎ በራሱ የሚጠፋ ነው። ሌላው ግን እንደዚህ አይነት ችግር ካለ በሀገር ደረጃ የተወሰዱ እኛ አሁን የትግራዩን ጉዳዩ ስናነሳ የትግራይን ብቻ ለማንሳት አይደለም፣ ሌሎቹ ላይ ምን ተሰርቷል መንግስት ያጣራ ነው። መንግስት ያጣራ፣ ይህንን ማጣራት አለበት፣ መታወቅም አለበት። ስለዚህ ይሄ ቀላል የሚሸት ጉዳይ አይደለም። ከዚህ አኳያ ነው ሰለሞን ባረጋኮ
አትሌቱ በግልጽ ሁለት ጋዜጣ ነው የተናገረው። የሁለቱ አለመስማማት ችግር ፈጥሮብን አትሌቱ ላይ ውጤት ነው አለና በፍጹም አታወራ ነው ነው። አይ እኔ በት እየተራ እንነጋገር ነው ነው። ይቅርታ ይቅርታ፣ አልሰጠውም እኔ ወንድም። ስርዓት አርግ። ሁሉም ነገር ስርዓት አለው። ስለ አንተም ጣልቃ ገብተህ ስለአነሳ ልመልስልህ። ሰለሞን ባረጋ ጋ እውነቱን መያዝ አለባቸው። የፌዴሬሽን አመራሮችን ኮቾችን አምጥተን ሰለሞን ባረጋ አጎስ እና ለማን ሙክታር 5000 ላይ መሰለፍ አለባቸው። እነኚህ ልጆች ካልገቡ ውጤት አይመጣም። አሁን ሪፕሌስመንት ፖሊሲውን አንብቡት። ሪፕሌስመንት ፖሊሲው የሚያዘው ለዘንድሮ የወጣው ሁለት ጉዳይ ነው። ቀደም ነግሬያቸው አንዱ ቫክሲን ወስዶ ቶፕ 3 ውስጥ ያለው ሰው ቫክሲን ወስዶ ከታመመ ኮምፕሊኬሽን ካለበት ይቀየራል አትሌት። ሁለተኛ ያ ቶፕ 3 ውስጥ ያለው አንዱ ሰው ፖዚቲቭ ከሆነ ይቀየራል አትሌት። እና ይሄ ስለሆነ እባካችሁ ዘንድሮ ዝም ብሎ መቀየር ነገር የለምና ሰለሞንን ቶፕ 3 ውስጥ ከተቱ፣ ሙክታርን ከተቱ፣ ሙክታርን አጉስን እንደውም ተውት። ሰለሞን ግን ነበር እንዲገባ ይፈልግነው፣ ግን የማይገባ የኮቪዱ የሚከለክለው ከሆነ ፖሊሲው የሚከለክለው ከሆነ አትንኩብን። ሶስቱም እነኚህ ለሶስቱም ለወርቅ ነው የሚሄዱትና አትንኩብን፣ በእኛ ተው ተባለ። ያለኛ ቀይ መስመር ነው በቃ። ከዛ በኋላ መሄድ አንችልም፣ መዝለል አንችልም። ስለዚህ ይሄንን በምንም አይነት መልኩ ወደ ኢትዮጵያ ኦሎምፒክ ኮሚቴ መወርወር አይቻልም፣ በምንም አይነት መልኩ። ስለዚህ ፌዴሬሽኑ ራሱ አሰልጣኙ ራሱ ሙሉ ኃላፊነት የሚወስደውና የማይክደው ነገር ነው። ስለዚህ እኛ ሰለሞን ባረጋ ካልተረዳ ማስረዳት ግዴታ አለብን። ግን ሰለሞን እዚያም ነግረነዋል፣ በእንትኑ የመግባባት ያለ መግባባት ጉዳይ አይደለም፣ የእምነት ጉዳይ ነው። አሰልጣኙ ባመነበት ልክ የኔ ባለወርቅ ይሄ ነው ብሎ ከተናገረ እኛ ያንን መጣስ አንችልም። ሟተኞች አይደለንም፣ በዚያ ልክ አሰልጣኞች አይደለንም። የአሰልጣኙ ድምፅም መከበር አለበት፣ መብቱም መከበር አለበት። ስለዚህ ሙሉ ኃላፊነት መወስደው አልወስድም። አላቅድም ገዛኝ አስረድቷል። እኔ አልወስድም እዚህ ነገር እዚህ ጉዳይ ውስጥ አልገባምና ብሎ ሲናገር እኛ ከዚያ በላይ መሄድ ስለማንችል ነው የተው ነው። ከብስክሌት ጋር ተያይዞ እውነቱን ለመናገር የትኛውን የብስክሌት ሞዴል እንደያዘች ባላውቅም ሟተኛ ስላልሆንኩ፣ ግን እቺ ልጅ እየመራች ነበር። እንግዲህ ቪዲዮን አይታችሁት ከሆነ እየመራች ነበር። ለካ ሳይታወቅ እሷ ማላሪያ ይዟታል፣ እንትን ላይ አርባ ምንጭና ወባ ይዟታል። ወባ ከሙቀቱ ጋር ሆኖ በቃ ልጅቱ ፌንት አደረገች። ከዚያ ነው እንጂ አሁን እዚህ ጋር የተጠቀመችው እቃ ምን እንደሆነ አንዱ ነው። በሌላ በኩል ግን ፐርፎርም ያደረገችውን ስታይ የብስክሌቱ ዘመናዊ መሆን ያለ መሆንን አያመለክትም። ግን እየመራች ነበር፣ ተአምርም ልትሰራ የምትችልበት ሁኔታ ነበረ እና ያመለጠን እሱ እንግዲህ እግዚአብሔር አላለውም ብዬ ነው የምወስደው። ግን ከእንትኑ ጋር ከአፓራሲሱ ጋር ተያይዞ የተነሳውን ነገር ብዙም እውቀቱ የለኝም፣ ግን በዚያ ልክ ነው ብዬ አልወስድም። አይኦሲ ቻርተር ጋር የተያያዘ ጉዳይ እኛ በጣም አንብበን ነው የምንሰራው፣ እውቀትም ላይ ተመስረተን ነው የምንሰራው። አይኦሲ ቻርተር የምናገረውን እናውቃለን። የኢትዮጵያ ኦሎምፒክ ኮሚቴ ቻርተር የምናገረውን እናውቃለን። ኦሎምፒክ ኮሚቴ መተዳደሪያ ደንብ፣ የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ አንቀጽ 8(1) የአትሌቶች ፕሮፖዝ ይደረጋሉ በየብሔራዊ ፌዴሬሽኑ፣ ሾርት ሊስት ማድረግ የሚገባው የኢትዮጵያ ኦሎምፒክ ኮሚቴ ነው ይላል። የዓለም አቀፍ ኦሎምፒክ ቻርተር አንቀጽ 27 ባይሎው 3 ላይ ደግሞ አሁንም እችኑ ይደግማል። ፌዴሬሽኖች ፕሮፖዝ ያደርጋሉ፣ ኦሎምፒክ ኮሚቴ ሾርት ሊስት ያደርጋል። ከዚያም አልፎ የሜዳ ላይ ተግባር እንደ ሾርት ሊስት ሲደረግ ምን ይላል? አትሌቶች የሚመረጡት በሜዳ ላይ ተግባር ብቻ አይደለም፣ በሰዓት ብቻ አይደለም የሚመረጡት ተምሳሌት በመሆናቸውም ይመረጣሉ ይላል። ከዚህ አኳያ ብዙ መንገዶች ነበሩ ልናካትን። ለምሳሌ ቀነኒሳን በምን መልኩ ልንከት እንደነበረም የራሳችን ነበረን። ቀነኒሳ መጨረሻ በደረሰበት ጫና ራሱ ከሁሉም መውጣት ባይፈልግ ኑሮ አይኦሲ ቻርተር ብዙ ነገር ያያል፣ ብዙ አስፍቶ ያያል። የኢትዮጵያ ኦሎምፒክ ኮሚቴ የህግ አካሄድ ላይ ችግር ገጥሞንም አያውቅም፣
የለብንም ሰቶች ቢኖሩ ለማረም ትግጁነን አሁን ያለም ግባባቶች የተባለው ዳግም በቅድም ቅድም በመለስ ነው መልክ ብታዩ ጥሩ ነው ለምን ቪሌጁ ላይ ምንም አይነት ፌዴሬሽኑንና አመራሩንና አትሌቱን የሚያገራይ ነገር የለም ሁሉም በረቀት ነው ያለው እዛው ስራቸው ነው ሰው ቪሌጁ ማንንም እንደም ይገባበት አይደለም እና በራሳቸው ነው ሄዱበት እዛ ላይ ይሄ የአትሌቱና የአትሌቱ ያስልጣኙ ያው የገጠመን ፈተና ውጤት ሆኖ ከመወሰዱ በቀር የብሔራዊ ፌዴሬሽኑና የኦሎምፒክ ኮሚቴው እዚህ ጋር ምንም ሮል የላቸው በዛ ልክ ብትረዱ ነው መናገር የምፈልገው ይቅርታ ሲጠይቁ ለተባለ ይቅርታ መጠየቃችን በመሪቱ መታየት አለበት እኛ ይቅርታ የጠየቅነው የኢትዮጵያን ህዝብ የኢትዮጵያን መንግስት በተጠበቁት ልክ ዴሊቨር ባለመደረጉ በተጠበቁት ደረጃ ማግኔት ባለመቻላቸው ነው ይቅርታ የጠየቅነው የኢትዮጵያ ኦሎምፒክ ኮሚቴ መስራት የሚገባንን ቆጥረን ሰርተናል ማስረከብ የሚገባንን ቆጥረን አስረክበናል ለመለከታቸው ባለድርሻ አካላት ማንንም ሰው መፍረድ ይችላል የኢትዮጵያ ኦሎምፒክ ኮሚቴ ሯጭ የለውም እኛ ገብተን አንሮጥም አሰልጣኝ የለንም እኛ ገብተን አሰልጣኝ አይደለንም ገብተን እናሰልጥንም ማድረግ የሚገባንን በጉባኤያችን የተሰጠውን ኃላፊነት በሙሉ አቅም ወስደን ሰርተናል አሳክተናል በኢትዮጵያ ኦሎምፒክ ኮሚቴ ታሪክ ውስጥ መደረግ የሚገባውን ከመንግስት ጋር ተቀናጅተን ከብሔራዊ ፌዴሬሽኖች ጋር ሆነን ስራዎችን ሰርተናል ስለዚህ በዚያ ደረጃ ልንወቀስ የሚገባው የራሳችን ድርሻ ቢኖርም አሁን በዋናነት ወነቱን ለመናገር ችግር ስመጣ ወደ ሰው ጣት መቀሰር ጥሩ አይደለም የኛ ድርሻ አይኖርም ብያል አስብም የኢትዮጵያ ኦሎምፒክ ኮሚቴም ወነቱን ለመናገር ከሆነ እንደ አንድ ጥፋት ነው ራሴ ሁሉም ይቆረቁረኝ ለምን ግን አሰልጣኞችን ብቻ ለምን ለማመን ሄድን የሚለውን አሁን ራሱ ይቆጨኛል ለምን ደፍረን ልክ ሙክታርን መቀየር እንደቻል ነው ይሄኛውንስ ምን ቀይ አሰልጣኞችን ናርባት ያለማመን እንችል ነበር ወይ የሚለውን ራሴን ጠይቃለሁ እንደው በዚያ ደረጃ ካልሆነ እኛ አሰልጣኝ አይደለንም የተመረጠውን ደግሞ በነሱ ስራ ምን ጣልቃ እንግባ ብለን ይሄድንበት ርቀት አለ እንጂ በዚያ ልክ ብዙ ያው በሌላው ላይ ብቻ በአንድ ሰው ጣት መቀሰርም አንፈልግም እኛም የሂደቱ አካል አንበርንም ለማለት አንችልም ለዚህም ነው አጠቃላይ ችግሩን በጋራ ወስደን ለነማርበት ይገባል ብለን ይወሰድነው ዳግማዊ ሪዛይን ታረጋለ ወይ ላልከው እንግዲህ ቅድም ባልኩ መልክ ብትረዳው እና ሀገርን ዝቅ የሚያደርግ ነገር ተብሎ አንድ በጣም የተጋነነ ቃል ይወጣል ሀገር ዝቅ አላለም ለምንድን ነው ሀገር ዝቅ የሚለው እንግዲህ የግድ ኢትዮጵያ አትሌቶችን ወስዳ ከኢትዮጵያ ውጤት ይበላሽ ብላ ቀድማ ወስዳ ማሰለፍ ነበረባት ዝቅ ካረገም ያረገን ኮቪድ ነው ሌላ የኢትዮጵያ ኦሎምፒክ ድርሻ አይደለም እንደነገርናችሁ 4-5 ሰው ተጨምሮ እዚያ ውስጥ ቢገባ አሁን በሚጥለው እንግዲህ ሀገር ከፍ አይልም 2 ሰው 6 ሰው ነው የተሰጠው 6 ሰው ቢገባ እኛ ከዚያ ከ200 300 ሰው ጋር መወዳደርም አንችልም ምክንያቱም የአትሌት የለንምና ማለት ነው ብዛት ሊኖርም አይችልም ስለዚህ ሀገር ዝቅ አለ የሚለው ዝቅ አይልም ሀገር ባንዲራዋ ከፍ ብሏል ያ ባንዲራ የኛ ባንዲራ አይደለም ያ ዜጋ የኛ ዜጋ አይደለም ስለዚህ በዚያ ልክ ብንረዳው ለመወንጀል ሁሌ ቀላል ነው ኤኒ ወርድ መጠቀም ይቻላል ግን ሪያሊቲው አይደለም ስለዚህ በአግባቡ እየተራረመን ብንሄድ ነው ጥሩ የሚሆነውና ከዚህ አኳያ ብንረዳው የሚል ነው አሁን ከይቅርታው ጋር ተያይዞ አንዳንዶቻችሁ ጥያቄ ደጋግማችሁ ስለምታቀርቡ ምላሹንም ቅደም ተከተል ለማስያዝ አልተቻለም ለምን በወቅቱ የኢትዮጵያ ኦሎምፒክ ኮሚቴ ውጤቱ እንደሚበላሽ አልነገረንም ለምለው እኛ ኦፕቲሚስቲክ ነን በምንሰራው ስራ ተስፋ አድርገን ነው የምንሰራው እምነት ኑሮንም ነው የምንሰራው ስለዚህ አንድ ሰው ወደ ውጊያ እየሄደ ተሸንፈ ያለው ችግር አለብኝ ብሎ ደልቆ አይሄድ ያማ እዚሁ ቀርቷል ማለት ነው ተሸንፎ ወድቆ ቀርቷል ማለት ነው ስለዚህ ከዚያ አኳያ የተናገርነውንም ስተት ነው ብለን አንወስድም ጃፓን ኤምባሲም ተገኝተን የተናገርነውን እናቃለን
በርግጥም ዝግጅት ተደርጓል ሰፊ ዝግጅት መንግስት ብዙ ገንዘብ ኢንቨስት አድርጓል በዚያው ልክ እኛም ማድረግ የሚገባን አድርገናል ሁሉም ባለድርሻ አካላት መወጣት ያለበት መውሰድ ያለበት መውሰድ ያለበት ችግሮችን በልኩ ማየትና ያረሙ መሄድ ተገቢ ነው ብለን ነው የምንወስደው የኢትዮጵያ ስፖርት ጋዜጠኞችን በተመለከተም የተነሳ አለ የመጣው 6 ለ6 ጋዜጠኛ ነው ኢትዮጵያ ድልት ጽጣት እና እኛ ጠይቀናል መሳተፍ የሚገባቸው ሰዎች እንዲሳተፉ ጠይቀናል እንግዲህ አንዳንዶቻችሁ የእናንተ ችግር ራሳችሁ ካልሄዳችሁ ጋዜጠኛ መሄድ ችግር ትክክል አይደለም ጋዜጠኛ መሄድ አለበት ግን ራሳችሁ ካልሄዳችሁ ትክክል አይደለም ኢቢሲ ለምሳሌ ከራሱ ሰው ሄዷል ተቋሚ ሰው ሄዷል ብለው እንደመደሰት እኔ ካልሄድኩ ለምን ኢቢሲ አልሄደም ባንዲራው አልሄደም ብለው የሚያስባል ስለዚህ እንደዚህ አይነት ነገር እናቆምና 6 ሰው ሄዷል ጋዜጠኛ ነው ሄደው ወይስ ያሸብር ጓደኛ ያሸብር ምንድነው ዘመድ ነው ያሸብር ዘመድ የለም እዛውስት የሄደው ጋዜጠኛ እንደናንተ ጋዜጠኛ ነው ለምን አትደሰቱም በእነሱ መሄድ የግድ እናንተ ካልሄዳችሁ ስለት ይሆናል 6 እድል ነው 6ቱ ምን እናድርግ 60 ቦታን ቆራርጠው አንችልም ስለዚህ ከዚህ አቋያ እኛ መሄድ ያለባቸው ድሩን ያገኙት ሄደዋል በግልም ተጻጽፈው ተመልሶ ወደኛ መጥተው ይመነበሩ እነሱንም እኛ አላስተናገድንም ከዚህ አቋያ ጋዜጠኞች የሄዱት በአግባቡ ነው ከየሜዲያው ለማካተት ተፈልጓል እና ከዚህ አቋያ እሱንም በቀና ብትወስዱት ብትሄዱ ደስ ይለን ነበር ግን ከኛ አቅም ጋር በልካችን ነውና እንደው ከዚህ አቋያ ችግሮችንም ብናይ ጥሩ ነው እኛ በተቻለ መጠን ዝግጅታችንን በተመለከተ እነቱን ለመናገር ውጭ ሁሉ ውጭ ሀገር ኬንያ ሁሉ ሄዳችሁ ተዘጋጁ ብለናል ሁላቱም መንግስት ብዙ ሳፖርት እያደረገን ነው አፋር ሄዱ ሐዋሳ ሄዱ ብለን ብዙ ሞክረናል ግን ሰው መውጣት አልፈለገም እኛ ደግሞ ማስገደድ የምንችልበት መንገድ አልነበረም ሁሉም ከመንግስት አካሉም በዚያ መልኩ በተለይ ቴክኒክ ሰብሳቢ የነበሩት ግለሰብም በዚያው ልክ የተዘጋጁ አልነበሩም እና በአጠቃላይ ችግሮች ማን ይሰለም ብለው ለምን እኛ አንወስድም ለሁላችንም የተሳተፍ ነው 101ዳችንም ለምን አንወስድም ኦሎምፒክስ ለምን አይወስድም ፌዴሬሽንስ ለምን አንወስድም አሁን በሌላ ሰው ለመጣል ሳይሆን ሁሉም ሰው በልኩ ወስዶ ችግሮችን መፍታትና ማስተካከል አለበት ብለን እናስባለን ስለዚህ በእውነት ውጤቱ ከዚህ ባነሰ ነበር ያ የተደረገው ካልኩሌሽን የትግራይ ልጆችን ማስወጣት ብቻል ኑሮ እንቢ ባንል ኑሮ የከፋ ችግር ይመጣ ነበር ከዚህም በላይ ይሆን ነበር ምናልባት ያለመዳላም የምንመለስበትም ነገር ሊያጋጥመን ይችል ነበር ስለዚህ ሁሉም በልኩ ቅድም ያቀረብናቸው 3ቱ ምክንያቶች ያለ ምክንያት አይደለም በጣም በመክንያታዊነት ነው ሁሉም ባለድርሻ አካላት በዚያ ላይ መሳተፍና ቀጣይ በደንብ ወርክሾፕም አዘጋጅተን እነኚህ ተገምግመው አሁን ዘመኑን ሪትሪት እናስገባለን ማተኞችን ከሜዲያውም ከሁሉም በሰፊው ለአጋጠሙን ችግሮች ሁሉ ይሄ ነው አጋጠማችሁ ብላችሁ እናንተም የደበቃችሁት ይሄ አለ ብላችሁ ሁሉ የምትናገሩበትን ሰፊ መድረክ እናዘጋጃለን ሁሉም የሚሳተፉበትን ሁሉም ሚዲያ የሚሳተፉበትን እኛ የምንተችበትን የራሳችንንም ችግር በግልጽ አውጥተን ማንም ሳይቀየም ማለት ነው የኢትዮጵያ ስፖርት ከማካሸብር በላይ ነው ከዳዊት በላይ ነው ከገዛኸኝ በላይ ነው ለዚያ ሲባል በድፍረት መናገር የምትችሉበት ፕላትፎርም መፈጠር አለበት ከዚያ አቋያ ሰሞኑን ዝግጅታችን እንደጨረስን እንደዚህ አይነት መድረክ እናዘጋጃለን ዘ ወይ ፎርዋርድ በጣም መነጋገር ያስፈልጋል ይሄ የኢትዮጵያ ውጤት በጣም እጅግ በከፋ ሁኔታ እየወረደ ነው ያለው ከዲያጎ ጀምሮ ሪዮን ጀምሮ ይሄንን ጀምሮ ይሄ በጣም ሲሪየስሊ መታየት ያለበት ጉዳይ ነው በጣም በጥልቀት ሊታይ ይገባል እንደ ሰነፍ ተማሪ የሰዎች ግጭት ነው እንደዚህ ብለን ከሄድን ያ አይደለም ምክንያቱ ያ ላይሆን ይችላል ለሰነፍ ተማሪ ሁሌም የሚቀናው ከፊት ለፊቱ ያለችውን ትንሿ መልስ መልሶ ያወክስ ማግኘት ነው ከዚያ በላይ ሄዶ በጣም በጥልቀት አይቶ መርምሮ የኢትዮጵያን ስፖርት አንድ ትክክለኛ መስመር ላይ ማስቀመጥ ያስፈልጋል በዚህ ሰዓት ከምንም በላይ አሰልጣኞችን አገሪቱ ማፍራት አለባት ከዚያ ከብዙ ታስታውሱ እንደሆነ ሐኪሞች አንድ ሰሞን ኢትዮጵያ ውስጥ
ይመረታሉ ያው ትንሽ ነው የሚመረቀው ይወስዳሉ ሳውዘርን ፓርቱ ይወስዳል መጨረሻ ላይ ምንድነው ተደረገው ሁሉም ዩኒቨርሲቲዎች ሐኪሞችን ባስቸኳይ እንዲያቀርቡት ደረገ ችግሩ መቅረፍ ተቻለ እዚህም ጋር የማንኛውም ግሎባል ማርኬቱ ጋር ይሄድና ኢንጌጅድ ይሁን ችግር የለውም ማስቆም አይቻልም መቼም ማስቆም አይቻልም ግን በብዛት ካመረትንና አሰልጣኞችን ከያዝንና ከነሱ ደግሞ ግሎባል ማርኬቱ ራሱ ሳቹሬት አድርጎ እዚህ ያሉት ደግሞ በነጻነት ለባንዲራይ ብለው የሚሰሩበትን መንገድ መፍጠር ስለምቻል አሰልጣኞች ላይ በጣም በስፋት ሊሰራ ይገባል ሟተኞች ላይ በስፋት ሊሰራ ይገባል እና በሄዳይ ቡድን አሰልጣኝ የግድ በቋምነት የተፈለገው ገንዘብ ተከፍሎ ሊኖር ይገባል እንደ ዶክተር ወልደ መስቀል ኮስትሪያ አይነት ሰው የሳቸውን ለጋሲ ማስከትሎ መስራት ያስፈልጋል ስለዚህ ፈተናችን ብዙ ነው እናንተኛ ላይ ጥላችሁ ብቻ እንምንወጣው አይደለም በጋራ ሰፊ የውይይት መድረክ አዘጋጅተን ተዋይተን ለሶስትም ለአራትም ቀን ይሁን ከአዲስ አበባ ወጥተን በስፋት መነጋገርና ከጣቅጣጫ የግድ ማስቀመጥ ያስፈልጋል ይሄ ትምህርት ሊወሰድበትም ይገባል ለነቀጣበትም ይገባል በጥፋታችን ሁሉም ድርሻው መውሰድ ያስፈልጋል ለዚህ ድንጋይ መወራወር ጣት መወራወር ሳይሆን ሰፊ የሆነ ስራ ሰርተን የኢትዮጵያን ስፖርት አንድ ጥሩ መሰረት ላይ ማስቀመጥ አለብኝ ብየንም ማምነው እና መሰግናለን ስለመጣችሁ ሌላ ጊዜ ሰፊውን እንገናኛለን